ሰላም ሰላም ወዲኔ ተከበራችሁ አፕስ ቤተሰቦች እንደናችሁ ልጅ ዛሬ በሌላ ባዲስ ቪዲዮ ተመልሻለሁ። ዛሬም እንግዲህ አንድ አሪፍ የዩቲዩብ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። አሪፍ ገንዘብ መስሪያ መንገድ ያለ ምንም ሪስክ ማለት ነው የምንሰራበት አሪፍ መንገድ ስላለ እንዴት አድርገን መስራት እንደምንችል አሳያችኋለሁ ማለት ነው። ቻናላችን አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰቡ ነው ማለት ነው። እንግዲህ ትላንትና ለነገርኳችሁ ደግሞ ሰብስክራይበር ሰሞላ ጊቫዌይ ኖረኛል ቢነበር 600 ሰብስክራይበር ሞልተናል ማመሰግናለሁ ማለት ነው። ሶ እንግዲህ ጊቫዌይ በጣም ቀላል ነው ማለት ነው። እዚህ ቪዲዮ ስር ኮሜንት ስር አሪፍ ኮሜንት ማድረግና የዩኤስዲቲ የቲአርኤክስ ዋሊት አድራሻችሁ ማስቀመጥ ብቻ ነው። ከዛ ስር ቲአርኤክስ ላሸናፊ ይላክለታል ማለት ነው። ላይቭ በዛሬ ሳምንት ማለት ነው ይላክለታል ማለት ነው። ሶ ሁላችሁም አሪፍ የምትሉትን ኮሜንትና ቲአርኤክስ ዋሊት አድራሻችሁን ኮሜንት ስር ማስቀመጥ ብቻ ነው። መልካም እድል ይያለው ማለት ነው። ቀጥታ ወደ ዛሬ ቪዲዮ እንሄዳለን። የዛሬው ቪዲዮ እንግዲህ በጣም አሪፍ ቪዲዮ ነው። ከመታቸው ቪዲዮዎች ውስጥ አንዱ ነው ማለት ነው። በጣም ምርጥ ቪዲዮ ነው ማለት ነው። እንዴት አድርገን በአርቢትሬጅ በሚባለው ወይም ደግሞ አርቢትሬጅ ክሪፕቶ ንግድ ላይ አትራፊ መሆን እንደምንችል ነው ማሳያችሁ ማለት ነው። በጣም በቀላሉ ማለት ነው። አርቢትሬጅ ከዚህ በፊት ማታውቁን፣ አርቢትሬጅ ማለት አንድ ኮይንን ከሆነ ቦታ ገዝተ ነው። አሁን ለምሳሌ ሁለት አይነት የክሪፕቶ መሸጫ ቦታዎች አሉ። ለምሳሌ ባይናንስ እና ኩኮይን ብለን ብናስበው ባይናንስ አንድ ቢትኮይን ወደ 20000 ዶላር እየተሸጠ ቢሆን እንትን ላይ ደግሞ ኩኮይን ላይ ደግሞ 2000 ዶላር እየተሸጠ ቢሆን በማለት 2000 ዶላሩን እኛ ክፍተቱን ተጠቅመን የምናተርፍበት መንገድ ነው ማለት ነው። እንዴት አድርገን መስራት እንደምንችል ዛሬ በደንብ አሳያችኋለሁ ማለት ነው። ይሄ ፓርት 1 ቪዲዮ ነው። ይሄ ፓርት 1ኑ ከአንድ በአንድ ዋንትን ውስጥ ሆነን ወይም በአንድ ክሪፕቶ ኤክስቼንጅ ውስጥ ሆነን የምንሰራው ነው። እኔ በኩኮይን አሳያችኋለሁ ማለት ነው። ይሄን ስራ ለመስራት የሚያስፈልጉ ነገሮች አሉ። የመጀመሪያው ስልክ ነው፣ ግን ላፕቶፕ ቢሆን አሪፍ ነው ላለው ነገር ግን ስልክም ካላችሁ በቂ ነው ማለት ነው። ሁለተኛው ደግሞ አንድ አፕሊኬሽን አለሽ በኋላ አሳያችኋለሁ። ሶስተኛው የኩኮይን አካውንት ያስፈልገናል። ኩኮይን አካውንት አከፋፍተማችሁ ከሆነ ዩቲዩብ ቪዲዮዎች መመልከት ይችላልችሁ ወይም ደግሞ ኮመንት ላይ አስቀምጡልኝ ይሰራ ብላችሁ እሰራላችኋለሁ ማለት ነው። እንዲሁም ደግሞ ሚኒመም 50 ዶላር ያስፈልገናል። ስራው ከተመቻችሁ ገዝታችሁ መግባት ትችላላችሁ ማለት ነው። አሁን ቀጥታ ወደ ቪዲዮ እንሄዳለን ማለት ነው። በመጀመሪያ ስልኬ ላይ ነው ማሳያችሁ ማለት ነው። ፕሌይ ስቶር ላይ ትገባላችሁ፣ አንድ አፕሊኬሽን ተወርዳላችሁ። በጣም አሪፍ አፕ ነው ለዚህ ስራ የሚጠቅማችሁ ማለት ነው። ሰርች ባሩን ነክታችሁ እንደምትመለከቱት arbix ብላችሁ ሰርች ታደርጋላችሁ። ከዛ በኋላ ከላይ የሚመጣላችሁ አፕሊኬሽን ተወርዳላችሁ። ሊንኩንም እዚህ ዲስክሪፕሽን ላይ ስለማስቀምጥላችሁ ችግር የለም ማለት ነው። አፕሊኬሽን ታስፈልጋችኋል። የዚህ አፕሊኬሽን ጥቅም በኋላ በደንብ አሳያችኋለሁ። ሁለት ኤክስቼንጆችን የሚያወጣልን አፕሊኬሽን ነው። ዳውንሎድ አድርጓት ማለት ነው። እኔ ስላለኝ ኦፕን ለዋለሁ ማለት ነው። እዚህ ጋር ወርዶልኛል ማለት ነው። ከዛ እንደምትመለከቱት ተከፍቷል ማለት ነው። ከዚህ ነው ሙሉ ሲግናል በምንለው ደረጃ ሲግናሎች የምናገኘው ከዚህ አፕሊኬሽን ነው። ልዩነቶችን እኛ እስከምንፈልግ ጊዜ ከምንፈጅ እሱ ወዲያው ይነግረናል ማለት ነው። ከዛ ስከፍቱት እንደዚህ ነው የሚመጣላችሁ። እዚህ ጋር ፕላስ በተናን ተነካላችሁ ማለት ነው። ከዛ የተለያዩ ክሪፕቶ ኤክስቼንጆች አሉ ማለት ነው። ሶ ዋና ዋና የምትሉትን አድርጉ። ለምሳሌ እኔ ባይናንስ ባድርግ ባይናንስ ይገባል ማለት ነው። አሁን ግን የማሳያችሁ በኩኮይን ስለሆነ ወርታችሁ ወርድና የኩኮይንን አመጣዋለሁ ማለት ነው። እንደምትመለከቱት በአልፋቤት ነው የተቀመጠው። ሶ ኬ ጋር ስደርስ ኩኮይንን አደርጋለሁ ማለት ነው። እዚህ ጋር ሁለተኛ ላይ ኩኮይን አለች ማለት ነው። ኩኮይንን ኦን አደርገውና ባክለዋለሁ ማለት ነው። እንደምትመለከቱት አሁን ይሰራልኛል፣ መቶልኛል ባይናንስ ኩኮይን ማለት ነው። ሶ ኩኮይንና እንዲ ክሊክ አድርገውና እዚህ ጋር የተለያዩ ነገሮች አሉ። በቀጣይ ማሳያችሁ ኤክስተርናል መልቲፕል ነው። በአሁኑ ግን በኢንተርናል መልቲፕል እንዴት አርቢትሬጅን ተጠቅመን ገንዘብ መስራት እንደምችል ነው ማሳያችሁ። እዚህ ጋር ኢንተርናል መልቲፕል የሚለውን ነካለው ማለት ነው። ከዛ በኋላ ይሽከረከረና ያመጣልኛል። አሁን እንደምትመለከቱት እዚህ ጋር ልዩነቶች ናቸው የሚመጡልኝ ማለት ነው። ይሄኛው እናስቀምጥና አሁን ወዴት እንሄዳለን? እዚህ ጋር ኩኮይን ላይ አካውንታችሁን ተከፍታላችሁ። ኩኮይን እንደዚህ አይነት ቦታ ነው የሚወስዳችሁ፣ ትሬዲንግ የሚለውን ስንተኩት ማለት ነው። ከዛ ይሄን ቅድም ትሬድ ያረኩባችሁ ለሆነ እንዳለ ያጠፋዋለሁ ማለት ነው። እዚህ ጋር ማስገባት ያለባችሁ ነገር BTC USDT እና ETH USDT ነው ማድረግ ያለባችሁ ለፍጥነቱ ማለት ነው። ላፕቶፕ ያልኳችሁ ለዚህ ነበር። አርቢትሬጅ በጣም ቶሎ ይቀያየራሉ፣ በጣም በሰከንድ የምንሰራቸው ስራዎች ናቸው ማለት ነው። በ50 ዶላር ይሉ ያልኩትም ለዚህ ነው። ኩኮይን ፊ ስለሚቆርጥ የትሬዲንግ ፊ ስላለው በ50 በመቶ ብትሄዱት አሪፍ ነው፣ አትራፊ ለመሆን ማለት ነው። ሶ እንደምትመለከቱት ትከፍቱታላችሁ። ከዛ በኋላ እንግዲህ ቼኬን አመጣለሁ። አሁን እንግዲህ እዚህ ጋር ሪፍሬሽ እያደረጋችሁ ቶሎ ቶሎ ማለት ነው። በቅድሙ ስራም የደረባችሁም እዚህ ጋር ሪፍሬሽ አደርጋለሁ። እዚህ ጋር እንደምትመለከቱት አሁን ላክ ኤልኤሲ የሚባለው ኮይን እና በዩኤስዲቲ ገዝቼ በኢቴሬም ብሸጠው ከመቶ ዶላር 3 ዶላር አተርፋለህ ይለኛል ማለት ነው። እዚህ ጋር ቶኮ የሚባለው በቢትኮይን ገዝተ በኬስ ሲምቢ የሚባለው ኮይን ብሸጠው 3 ዶላር ታተርፋለህ። ኤንጂ ምናምን ይባሉ አሉ ማለት ነው። አሁን ለእናንተ ለማሳየት እኔ እንዴት እንደምታተርፍና ትርፌንም በደንብ ላሳያችሁ ለፈለግኩኝ
አሳያችኋለሁ ማለት ነው። አሁን ለምሳሌ እዚህ ጋር የተለያዩ አሉ። እኔ ለምሳሌ አሁን በNGL USDT ለሚቀል NGL ብዬ እዚህ ጋር ሰርች አደርጋለሁ ማለት ነው። NGL ቶሎ ብላችሁ ነው ይሄ ነገር ማድረግ ያለባችሁ። እንደነገርኳችሁ በጣም ቶሎ ነው የሚቀያየሩ ፍሪክ ባርጎ ላላገኙ ይችላሉ። NGL USDT እና NGL BTC አስገባለሁ ማለት ነው። እዚህ ጋር አንዱ እዚህ ጋር በሁለት ነጥብ 05 እየተሸጠ ነው። እዚህ ጋር በሁለት ነጥብ 1 USDT እየተሸጠ ነው ማለት ነው። ሶ ከማን ነው ግዛ የሚለኝ? እዚህ ጋር እንደምትመለከቱት ኢሚጂል ስክሪፕት አድርጓለሁ። አሁንም ኤክስቼንጅ ካለ ማየት አለብኝ መጀመሪያ አለ። አሁንም እዚህ ጋር እንደምትመለከቱት ከBUSDT ገዝቼ በBTC እሸጣለሁ ማለት ነው። እዚህ ጋር አሁን ለምሳሌ ወርታች ዝቅ አደርጋለሁ ማለት ነው። ኢሚጂልን አሁን ባለው ፕራይስ እዚህ ጋር አሁን ባለው ፕራይስ ነው መግዛት ፈልጎ ቶሎ ለመግዛት ስለምፈልግ ማለት ነው። ሶች ማለት ክሊክ አደርጋለሁ ማለት ነው። ከዛ እንግዲህ ሎጊን አድርጋለሁ ማለት ነው። መጀመሪያ አካውንቴን ነው ማለት ነው። ከዛ በኋላ ትሬዲንግ ፓስወርድ ሳስታን ነው ያለኛል። ሶ ትሬዲንግ ፓስወርድ ይመስልክል አስገባለታለሁ። ከዛውን ከፍቶልኛል ማለት ነው። ምናልባት እስካሁን ስለሚቀያየር ቀደም ሎጊን ይያርኩ አካውንቴን ይሄ ነገር ተቀይሮ ስለሆነ አዲስ እንፈልጋለን ማለት ነው። ገብተን አዲስ ትሬዲንግ ካለ እንፈልጋለን። እንደምትመለከቱት አሁን ይቀድሙ ኢንጂሊሲቲቲ አለ ግን እየወረደ ነው አሁን ማለት ነው። እንትኑ ኤክስቼንጁ እየወረደ ነው በአሁን ሰዓት ወርታች ማለት ነው። እዚህ ጋር እንደምትመለከቱት 1.94 ነው። ሶ አያዋጣም ማለት ነው በዚህ ብናረከው። ሶ አሁን NWC በሚባለው ኮይን ደግሞ ኒድ NWC ብለን እንፈልጋለን ማለት ነው። ትርፍ አለ ያኛውም ግን ብዙም አይደለም ማለት ነው። እዚህ ጋር NWC አሁን ትውልድ አዲስ የሚጠው ኮይን ይሄ ነው። በBTC ገዝቼ NWCDT የሚሸጠው ማለት ነው። ልዩነቱ እዚህ ጋር እየተመለከታችሁ ለእናንተ እንዲታያችሁ እዚህ ጋር ጠፋለሁ ማለት ነው። አሁንም NWC በUSDT ያስገባለሁ ማለት ነው። በBTC ነው ግዛ የሚለኝ ሶርታችሁ ወርድና እዚህ ጋር አሁን በBTC አሁን ባለበት ማርኬት NWC ምን ያህል ያስገዛኛል ማለት ነው። ይኸውላችሁ ይህን ያህል NWC የሚባለውን ኮይን በ0.028 ገዘው ማለት ነው። ሶ ምን ያህል እንደማገኝ ላሳያችሁ። 0.028 BTC ወደ USDT በቀየረው ምን ያህል እንደማገኝ መጀመሪያ ላሳያችሁ። በምን ያህል እንደገዘው ላሳያችሁ ስለማያሳይ $649 በገዛው ይሄን ብለን እናስብና ከዛ በኋላ ቶሎ መጥቼ እዚህ ጋር እሸጣለሁ ማለት ነው። ይሄን ያህል ኮፒ ስላደረኩ ችግር የለም። በUSDT እመጣና እዚህ ጋር ወርታይ ዝቅ አደርጋለሁ ማለት ነው። ሶ አሁን ባለበት ማርኬት ነው ፈልገው ይሄንን ፔስት ባረግለት በምን ያህል ይገዛኛል? በ665 እዚህ ጋር በስንት ነው ሸጥኩት ጋይሶች? በ649 መሃል ላይ ትርፍ አገኘ። በ649 እና በ665 ነው ሸጥኩት ማለት ነው። በጣም ብዙ ትርፍ አገኘ። በ50 እንኳን ብንወስድ ወደ 15 ወይም ወደ $16 ትርፍ አገኘው። $1 እዚህ ጋር በፊት ቢጨርሰው ወደ $15 ትርፍ አገኘው ማለት ነው። እንደምትመለከቱት ሶ ይሄን ነገር በሌሎች ኮይኖችም አሁን የኛው ኮይን ምናልባት ሊያልቅ ይችላል። አንድ የከፈትኩት አሁን ባለው ማርኬት ፕራይስ በስትክ ሸጫለሁ ማለት ነው። አትርፍ ያለው ማለት ነው። አሁን ደግሞ ሪፍሬሽ ባደረገው በየቀኑ ሌላ ኮይኖች ይመጣሉ። እዚህ ጋር ያልሞከርኩላችሁ የ$10 ልዩነቱና $4 ልዩነቱ የለም በአሁኑ ሰዓት እንትን ላይ የለም። እዚህ ኮይን ላይ መነገዳችን እንኩ ኮይን ላይ ብለው ስላጸደቁት ነው። ሶ ወርታሽ ቱርዱ አሉ ነገር ግን ትርፋቸው አነስ የሚል ስለሆነ እናንተ ከላይ ያለውን ብቻ አሁንም NWC እስካሁን አለ እዚህ ጋር እንደምትመለከቱ 0.49 ትርፍ ያገኛላችሁ ይላል። ይሄ በ600 ስለሄድኩት ነው። ሌላው እዚህ ላይ ብቻ አይደለም እናንተ የምትጠቀሙበት አሁን ባይቢት የምትጠቀሙ ከሆነ ምናምን በሱ መጠቀም ትችላላችሁ እናንተ እንደፈለጋችሁ ማለት ነው። ኩኮይን ብቻ መሆን የለበትም ይግድ። ነገር ግን ባይቢት ላይ ማወቅ ያለባችሁ ነገር በጣም የለም ማለት ይቻላል እንደዚህ አርቢትሬጅ፣ ምክንያቱም ፊ አይቆርጥም የስፖት ትሬዲንግ ፊ ስለሌላቸው ጭራሽ የለም ማለት እንችላለን ማለት ነው። እንደዚህ አይነት እንትን ማለት ነው። ሶ እንግዲህ እኛ በዚህኛው ብቻ መጠቀም እንችላለን ማለት ነው። በባይናንስን ባሳያችሁ ባይናንስ ላይ ገብቼ ኢንተርናል ግን እንዲሁም ባይናንስ በጣም ብዙ አለው። ከዚህኛው ከኩኮይን አንጻር ስናየው በጣም ብዙ አርቢትሬጆች አሉ። በጣም በብዙ ዶላር የሚነገሩ እንደምትመለከቱ ብዙዎቹ አስራ ቤት ናቸው። ዳርኮይን በኢቴሪየም በዳርኮይን በኢቴሪየም በዩኤስዲቲ ብትገዙ ይውላችሁ $10 ትርፍ ታገኛላችሁ ይለናል። እንደምትመለከቱት በጣም ብዙ ትርፍ ነው። በ$100 $10 በ$10 $1 ታተርፋላችሁ። ይህን ነገር ደጋግማችሁ ብትሰሩት በጣም ብዙ ብር ማትረፍ ትችላላችሁ። ይውላችሁ በጣም ብዙዎቹ ትልቅ ብር ናቸው። እንደዚህ እንደውም ትንሽ አይደለም።
ዳር ዩሲዲቲ ምናምን ይያለ ማለት ነው ሪፍሬሽ ምናረጋው ይኖራል ማለት ነው ሂሶ እንግዲህ እናንተ እንደፈለጋችሁ መጠቀም ትችላላችሁ ማለት ነው ጋይሶች በዚህ መንገድ በአርቢትሬጅ ገንዘብ ማትረፍ ትችላላችሁ ማለት ነው ጋይሶች የዛሬው ቪዲዮ እንዲመስል ነበር በቀጣይም ላይቭ ደግሞ እየነገርኩኝ ራሴ ሳተርፍም እየተበለን ቆነ መበላትም አለ ጋይሶች የማውቃለባችሁ እኩል ቆነ ወይ እንደም ዩሲዲቲ ዋጋው ከቀነሰባችሁ ወይ ዞስ ሽጡት ወይም ደግሞ ሽጡም ለተበሉት ይችላልላችሁ ብር ብዙም ባይሆን ነገር ግን ይሄን ነገር ማውቃለባችሁ ማለት ነው ሶ የዛሬው ቪዲዮ እንዲመስል ነበር በቀጣይም ደግሞ ያኛውን ኤክስተርናሉን ደግሞ በደንብ ይችላልላችሁ መጣለው ቪዲዮ ማለት ነው ቪዲዮ ላይክ አድርጉ እንዲሁም ጊቫዌይ ለተሳተፉላለሁ ማለት ነው ይመቻችሁ